አምስብሯል የታባቴ ሊያስቀምጣ ግን ተቃጥሩ አራት አመት በሙሉ አበበላይ ግን ቂም ያስቆበት ወነት እስከ ጥግ ድረስ ጥርሳቸውን ያየሁት እኔ ጃኖ ይዛል ሮም ኮንከር ባይዋና ቢሲ አንዳች ጣርሞት የለከፈን ነገር ነው ሳምባ በጂ ባፍ ቢወጣ በጣት ይመለስ ማሞሌ ደረቱ ሳይመጣ ይቀር እንዴት ሻምፒዮን ሆኜ ጫማ ያስቡኛል ወይ ነዶ ፕሊዝ ኢትዮጵያ ፕሊዝ ፕሊዝ ስማይል ምን ሳቅ አልቅስ ነው አልቅስ ነው ወይ ሳቅ ነው አንድ ስብራት የነበረው ሶስት ስብራት ነው ፍየል ነው የሚመስሉት ጭራቸው ትልቅ ነው በጭራቸው ተቀምጠው ሙዝ እየላጡ ይበላሉ ሰላም ክብራን ተመልካቾቻችን ዛሬ እንግዲህ አንድ ባለጀግና ባለታሪክ ስፖርተኛ ጋር ተገኝቻለሁ ይሄ ስፖርተኛ ኢትዮጵያ በኦሎምፒክ ታሪክ ፈርቀዳሽ ከሆኑባቸው አትሌቶች መካከል አንዱ ነው ከሱም ጋር ያው ታሪኮቹን ያውጋን የተጫወቱን ቆይታን እናደርጋለን እኔ ያው ቃል ፋሲል አብሪያችሁ ቆይታ አደርጋለሁ አብራችሁን ሁኑ ያው እንግዲህ ስፖርተኛ አንቱ ይያላውራ አንተ ይፈቀድልኛል አንቱ ሲሉን የተወሰነ ግራም ከሰውነታችን ላይ ይነሳል እንዲያውም ገርሽ ይያርክ ብታነጋግረኝ ደስ ይለኛል ይቻላል ያ ገር አትሌት ገረመው ደምቦባ ሳይክል ሲባል ብዙ ጊዜ ብዙዎች አንተን አይምሯቸው ውስጥ ይሳይማሉና እስቲ ገረመው ደምቦባ የተወለደ የታደገ ባጭሩ እስቲ በትንሹ ስለ አንተ ንገረን በጣም ጥሩ ተወልጄ ያደኩት እዚሁ መሃላ አዲስ አበባ አንዋር መስጊድ ፊት ለፊት መዲና ህንፃ እሱ የኛ መኖሪያ እኔ ትብቴ የተቀበረው እዛ የተወለድኩትም እዚያው በእግሬ መሄድ እንደጀመርኩ የሰባት ዓመት ላይ ሲሆን እዚህ የምታየው አዲስ አበባ ተክለ ሃይማኖት እዛ ፊደል የቆጠርኩት እዛ ያው ሰባት ዓመቴ ስትል ወደ ሳይክሉም የገባኸው ሰባት ዓመት ክላይ ነው አይደለ? ትክክል። የ30 ብር ሳይክል ተገዝቶ ነው እስቲ ስለሰው። እንደዚህ ነው እንዴት መሰለ መጀመሪያ ሰፈራችን የሚያከራይ ነበሩ ነዳሳ ነባሻ የሚባሉ እንገፋለን የሚማረው ሰው ገፍተን በኋላ ለእኛ ደግሞ በሩ አንድ ቢያጆ ሄዱና እንባላለን። አሁን እግራችን እኛም እየተገፋን ለመጀመሪያ ጊዜ እግራችን በዛ እያሾለክን መንዳት ጀመር። በተለያዩ መሀክ አይ የሚቻል ነገር አይደለም። በኋላ ያደጉ ሲሄድ በተለያዩ ላይ ኮርቻ ላይ መውጣት አልችልም ጫፉ አጀርባይን እየነካኝ እሷ ላይ እንደምንም ደግሞ ጀመር። ነገር ግን እናቴ ተራ ቪያጆ ቢስክሌት በ30 ብር ገዙልኝ። መጨረሻ ላይ እናቴ በገዙልኝ ቢስክሌት ትምህርት ቤት መመላለስ ጀመርኩ። አሁን ትንሽ እንደቆየው ቀበና ኮከበ ጽባ ቀዳማዊ ኃይለ ሥላሴ አንደኛ እና ሁለተኛ ነው። ያው ከሱ ቀጥሮ ኮተቤ ያለው አሁን ሰውነቴ ጠበቀ። አንድ ልጅ ማፈራጠት ጀመርኩ። ይህን ነገር ልብ ብለህ ስማ፣ አሁን አንድ ጓደኛዬን ማፈራጠት ጀመርኩ። እሱ ደግሞ ትምህርት ቤት ስንሄድ ስሙኒ ካለው ስሙኒ ይዞ ይመጣል፣ ቁርስ ያበላኛል። አንድ ብታምን ባታምንም በ10 ሳንቲም የስጋ ወጥ ነበር። ይሄ እንግዲህ በአሁኑ ሰዓት ምራቅ የሚያስብል ነገር ነው። ከ1945 ጀምሮ እስከ 1947 ድረስ ለሶስት ተከታታይ ዓመታት ሻምፒዮና ሆነሃል መሰለኝ አይደል? እስቲ ስለ እሱ ንገረን። እንዴት ነው መሰለ በ1943 ዓመተ ምህረት የብስክሌት ውድድር አዲስ አበባ ውስጥ ይቋቋም ከተመዝጋቢዎቹ የመጀመሪያ ሆንኩ። በቪያጆ በኮርሶ እና አፈወርቅ ወልደ ሚካኤል እነ ፈረደ ካሳ የሚባሉ ሌሎች አሉ ማለት ደንበኛ የኮርሶ። በኋላ በተራው ብስክሌት አቡነ ጴጥሮስ 15 ዙር ነው 30 ኪሎ ሜትር እንደ ሚግ ነው። ከተወዳዳሪዎቹ መካከል ተስመጥሮ ወጣው መሄድ ደረቴ ገልብጬ ስዘውር ማንም የሚከተለኝ አሁን አሮጌ
موتر غوسي على شو ترافيك ساشون على شو ميمرون يام سالكا بكاني ودي دريك موتر غار هون كزيا شامبيون هون كمان هون شامبيون هون شلمات تبارك تالي عندنا يتسدي هيا مستمر ولت ما توقف سكوتي ميز باكو عند ترموس فينيو يا تشلم هاي مسبروان يتعباتي لاسكم بزونو بزاسا انكوان دي انكوان لما لمقتر راسي بونتنا بفتعالي سمع سي قطر اي شلو كاگر استو وادا علما كفو ددروش دمو سنمتا كالتا ساساتكو يا استرياو يا ميلبورن اورومبيك هلا تكتل سولاي ايتوبيا عند تساتف كارغو سوغوش مكاكل عندنيو انتنا انا استي يانن اغاطامي ايه ملس بلن الناسبو طرو نديت نو مسله دزا ايتوبيا شامبيون كون كوارا انجلي كمن لوادادر من يشالادر بكتتا دنغوسو دبدابي صاف قدم سيل بنورمال بحجروس ورت كجي كجاچو وانچات يقبيال وانچو مال بكتتا دبدابي صفيه لنغوسو اقرب ያ ያቀረብክበት መንገድ ለየት ያለ ነበር አሁን እንዴት አርግልስ ደብረ ዘይት ሲመላለሱ እኔም ሲመላለስ አውቃለሁ በተለይ እቺ የዛሬዋ ታሪክ ነው ጥሩ አጋጣሚ የነሐሴ ወር ሱባኤ ይገባል አዎ ሱባኤ ዛ ሆራ ቤተ መንግስት ሱባኤ ይገባሉ زاس من الملال السوس لما دبدأ بين يتسد أو قلنا ماركونا إذا أفكت دبدأ بين درت لا كيسالو كيسه وستوشيكة بكت تا دبر زيت مجر من الملال السوس مشواري كام تبارو عون مالج من المكينة ما هي جايلهم قدر بس وانو مشوارك بابروس يسرى كبار مكينة دي أصالف سيمت أم دي أصالف አድርጎን ፍራንሳይ መንግስት ካጽ ምንሊክ ጋር ሲዋል ያ መንገድ ይተሰራ ስለዚህ ሁሉም ይሾልከው በዛ ነው እኔ እዛ መሽዋለሁ ከተበቀዋስ ንጉሱ ሰንደቅ አላማቸው ያውረበለቡ ሲመጡ 3 ሳምንት ጠብቄ 2 ሳምንት በሶስተኛው ነው የመጡልኝ በኋላ ከህዝቡ ጋር እጅ ነስቼ አሳለፍኩ ካለፉ በኋላ زلي بسكليتي لا وطاو ماكينا يبر انت كتله ماكينا عبرر خاو هاون تكتاوش ناتشو عند لاند روفر مولو يمشارشاو كساتشو ماكينا وهلا 5-6 مكوان انت مسافه انت مستروتش كذا يهي لاند روفر عند لاند روفرو بقى يوراو بر كفتة عروقي لاندروبر نيدرون معهم ساعات متعلمين كفتة عيسو لمن بوقتو فيمس تواجه سلونه شراش مورالي يسطوي عهون عقاقي قرقل سندرس نقوسو مشوالي كام سيالفو ياقاقي وشوش هيا كيلومتر مادو يالوت بمولو بشتا ንጉሱ መምጣታቸውን ይጠራራሉ እየተባባሉ በእንደዚህ አይነት ተጠራርተው ያገሬው ውሻ ያለ ስተት አካባቢ ከሩ 200 150 ውሻ ብታጣ 100 አይደል አሁን የሌለት ከመቶ በላይ ውሾች ተሰብስበዋል እና በነሱ በኩል አለፍኩ የለመዱት ነገር አለች አይደለም የሚሰበሰበው ነገር እኮ ነው አሁን ቆሜ ነደሁን እንዴ ያሬውሻ ዛሬውሻ ነው እንደሚያጨበጭ ይያልኩ ዳገቷን ወጣው ወጥቼ ዳገቱን ወጥቼ ድርሼ የዱከምን ሜዳ ቁልቁለት ገና ዱከምን ትንሽ ዘቅዘቅ ያለ ቁልቁለት ነው አሁን ያዛ ከመድረሳችን በፊት ቀጥ ያለው ሜዳ ላይ ተበቀዋቸው ብስክሌቴን ተረግፌ مدرمه كوانن مدره كبر زبنيا كوانا طباقي انغاش يي طبنجاو زاو زرغفو يي وردو
دابو لمسافن لما ولت جونيا مولو ترى دابو يا موفو ينن ميال يانن يا وشا داندو يا زينه كذا يرسل ياله ግማሹ እዛ ቁጭ ብሎ መብላት ግማሹ በእንደዛ አይነት ታሪክ አየሁ ያ ቀደም ሲልም ሙሾቹን አለው እሁድ ቀን ሳልፍ እሁድ ቀን ሁሉ ጊዜ መጨረሻ ጥሩ ኃይል ወይንም ውድድር በእንደዚህ አይነት ሁለት ሶስት ተደጋጋሚ ቀን አጨጫው በእንደዚህ አይነት ሙሾቹ አጠገቡ ጁንያውን ላንድ ሮቨሩን ተምሳ ራክፎ እንትናሉ ደስ ስብራቸው በመስኮት እንዲህ ያሉ ነው የሚሰጡት ሆነ ተን በእንደዚህ አይነት ጨረሱ አሁን ሁሉ መንገድ ሊጀምር ሲል እኔም ቶሎ ብዬ መንገድ ለቀቀኩና መኪናው ከመምጣቱ በፊት ቢስክሌት ላይ ወጣው አሳለፍኳቸው ሁሉ መኪና አለፈ ግራንድ ሮቨር ኋላ እንዲህ የዘወርኩ ዘስል ኋላ ፖስታይን አወጣው ሞራል ሰጡኝ ስጣል አሁን እንዲህ አውጥቼ ከመኪና ጎን ለጎን ቀላል ለኔ በዛ ጊዜ ከመኪና ጎን እየበረረም ቢሆን እኔ ጎን ለጎን ይልቁ አውጥቼ አውስኩ እዛ ዞሬ እመጣለሁ አንዳንዴ ደግሞ ከተዛውም እመጣለሁ በእንደዚህ አይነት ደብዳቤዋን ሰጠው ተቀበሉኝ ያን ሆይም መስታወታቸው እንደሆነ ኤሌክትሮኒክ አይደለም አዞ ምንድነው አሉ ካለም ልወዳደር ካለም ልወዳደር አልኳቸው ቀረምዬ በጃቸው ወንጫግጀ ፈገግ ይያሉ ተቀበሉኝ ትችላላል ይችላል መቻለን በመላውከው ያለም ቢስክሌተኞች በሰዓት 42 ኪሎ ሜትር ይበራል እኔም አገሬውስ 42 ይበራል አልኩ ስለዚህ የሚያንሰኝ የለም ነው አሁን ማረፊያ ማለፊያ እያሉ በእውነት እስከ ጥግ ድረስ ጥርሳቸውን ያየሁት እኔ እጃ ነው ይዛሉ እና በእንደዚህ አይነት ተቀበሉኝ ጄኔራሉ መኮንን ነቀ ማክሰኞ ጠዋት ደብዳቤ ሰጠው እሁድ ቀን ነው ማክሰኞ ጠዋት እሁድ ቤተ መንግስት ጽፈት ቤት ልፍኝ አስከልካይ ጽፈት ቤት በሁለት ሰዓት ተኩል ሻርፕ እንድትመጣሉ እኔ ሁለት ሰዓት ተኩል ሳይሞላ እዛው ሁለት ከ ምናምን ደርሻለሁ ገብቼ ቆም አሁን ወዲያው ረሱኝ በፊት ያዩኝ በቁምጣ በምናምን ነው ከነ ብስክሌቴ ያው እና ተሯውጬ ቀረብኩ ረሱኝ እንዲህ አልኩ መጨረሻ ቀረበውን እንዲህ አልኩ ወዲያው ሶስት ጊዜ ሁለት ጊዜ እጄን መጨበጣ እንዲህ አንጠልጥለው ትልቅ ናቸው ሁለት ሜትር ይሞላል አንጠልጥለው ጽፈት ቤታቸው ስማ ማን አሉ ይሄ ልጅ ጃንሆይ ከዙፋን ሲወጡ የመጀመሪያ ቀራቢ ነዋል አሁን ቤተ መንግስት በእርግጥ ሲወጡ ቁጥር አንድ ቀራቢ አደረጉኝ መሳፍንት መኳንንት ከኋላ አምስት ሜትር ይርቃል እሳቸው በእነሱ እንዳጥር ተከበዋል እኔ ደግሞ አራዳው ሰው ልጄ ስላደኩ ፍርሃት የሚባል ነገር የለም እማውራው አሁን እንዳየ ቤተ መንግስት ገባ በር ላይ ነው ይቅርታ ሳንገባ በር ላይ ነው አንተ መወዳደር ትችላለህ ከፈረንጆች ጋር አዎ ራሳቸው ነው የሚጠይቁት ማለፊያ አንተም ውጮቹም በሰዓት 42 ኪሎ ሜትር ነው የምትበሩት እኩል ናቸዋል አይ ንጉሶ የኛ አየራችን ከባድ ነው ይባላል ፈቅደንልሃል አሉኝ ልጅ በኋላ ከኋላቸው እጅነ ስቼ ዞር ስል ጨባሳም ጨማሳም አሉ ላለመሳምን ምንድነው ነገር አልካ ወቅ እንዴት ሻምፒዮን ሆኝ ጫማ ያስቡኛ ወይ ነደው አልኩና በእውነት ነው ልጅ አባቱን ጫማ እንደሚስም ጎንበስ ብዬ እጃቸውን ጫማቸውን ስሜ ተነሳው ግን
ተቃጠሉ አራት አመት በሙሉ ክብሬን ሁሉ ሰዋል ይሄን ግንደግነት እና ቢይ ያው ያየኝ የለም በሚለው ተጻፈልኝ ስራዬን ጀመርኩ